ውድ ቤተሰቦቼ እንደምን አደራችሁ እንደምን ዋላችሁ ሰላም ነው እግዚአብሔር ይመስገን እኔ ጋር ሰላም ነው ሁሉ ነገር ለዛሬ ይዤላችሁ የመጣሁት የዳቦ አገጋገር ነው ዳቦ እንዴት አድርገን እንደምንጋገር በተለየ መልኩ ማለት ነው ያው እኛን ያገር ቤት ድፎ ማን እንደምንጋገረው ጣዕሙ ሁሉ ነገር አንድ ሆኖ ግን በሌላ መልኩ ዳቦ እንዴት እንደምንጋገር እናያለን አብራችሁ ይቆዩ ለዚህ የሚያስፈልገው ዱቄት ይሄኛው የዳቦ መጋገሪያ ነው ውስጡ ቅመም ዘደም ትንሽ ፎርኖ ዱቄት ታክል አድርጌያለሁ እናንተ ደግሞ በምትፈልጉት መልኩ እንደብዛቱ ተቀመጣችሁ ቅመም ደግሞ ደንብላል ነጭ አዝሙድና ጥቁር አዝሙድ ነው የምንጨምረው እና ዘይት ሌላ ምንድነው ሰሊጥ ጨምራለሁ ትንሽ ተልባ ጨምራለሁ በጣም ለጤናችን በጣም ጥሩ ነው ተልባን ሰሊጥን በጣም ቆንጆ ነገር ነው ዳቦ ላይ በጣም ነው የምወደው ውጪ ከመግዛት ቤታችን እንደዚህ የሚጨማምሩትን ጨማምረን በንጋገር በጣም ቆንጆ ነው የሚቀባባውን የምንፈልገውን ቀብተን እንበላለን ይሄ ደግሞ እኔ አገር ቤት ምን እንደሚባል አላውቅም ግን ሺያ ይባላል እንዳይጮህባችሁ አብኩቼ እመለሳለሁ ይሄ ማሽኑ እንዳይጮህባችሁ ያው እንግዲህ ቤተሰቦቼ ቆንጆ አርጎ አብኩቶኛል አሁን ይሄንን እንትን አረጋዋለሁ ቶሎ እንዲቦካ ላስቲክ ሸፍንበትና አስቀምጠዋለሁ አንድ እስከሚቦካልኝ ድረስ በላስቲክ ሸፍኜ አስቀምጠዋለሁ ያው እንግዲህ ቤተሰቦቼ ቆንጆ ሆኖ ተቦክቶልኛል አሁን እንደዚህ አድርጌ በላስቲክ ሸፍን አድርጌ አስቀምጣለሁ ከቦካ በኋላ እንገናኛለን ይሄው እንግዲህ ቤተሰቦቼ ሊጤ እንደዚህ ሆኖ የዳቦ ሊጤ ቦክቷል ያው ጥቁር ዳቦ ነው መንጋገረው እንግዲህ ጤናማ ነው ብዙ ነገሮች አሉት ውስጡ እንዳያችሁት ይሄንን ደግሞ እየቆራረጠን እዚህ ጋር እናስቀምጣለን ማለት ነው ተከታተሉኝ ይሄው ቤተሰቦቼ እኔ በጣም ትንሽ ቀጥኖብኛል ወፈር ሲል በደንብ ይመቻል ለማድቦልቦል እያድቦለቦልን እስከመጨረሻው ድረስ እንደዚህ አድርገን ሊጣችንን እንጨርሳለን ማለት ነው እንደዚህ እየደራረብን ወደ ላይ እንጨርሳለን ማለት ነው ይሄው ቤተሰቦቼ በዚህ መልኩ ጨርሼዋለሁ ይሄን ይመስላል ግን እንደምፈልገው አልሆነልኝም ምክንያቱም ትንሽ አቀጠንኩት እንደዚህ ቅርጹን አድርጋችሁ ስትጋግሩት በስማም በጣም ነው የሚያምረው ሲወጣ ትንሽ ከላይ ሰሊጥ ጨምርበታል ትንሽ ደቂቃ አስቀምጠውና ላስቲክ ሸፍኜ ከዛ ያኮፍ ሲል ወደ ኦቨን ያስገባዋለሁ ሲወጣ ደግሞ እንመለከታለን ይኸውላችሁ ቤተሰቦቼ አሁን እንደዚህ ሆኖ ቆንጆ ሆኖ ኮፍ ብሏል ቦክቷል ወደ ላይ አሁን በቃ ኦቨን ውስጥ ከተዋለሁ ሲወጣ ደግሞ እንገናኛለን
ይኸውላችሁ ቤተሰቦቼ ዳቦዬ በዚህ መልክ ጨርሻለሁኝ እና ይኸው በጣም እንደምትወዱት እርግጠኛ ነኝ። ያው ጥቁር ዳቦ ነው። ነጩ ፉርኖ ዱቄት ቢሆን በጣም ንፍት ያለ ይሆን ነበረ። ያው ግን ይሄ ቶሎ በጣም አይነፋም። ይሄ ጥቁር ዳቦ ስለሆነ የዳቦ ሆኖ ጥቁሩ ነው፣ ብዙ አይነፋም። እንደዚህ ነው እና እንደምትወዱት እርግጠኛ ነኝ። እንግዲህ ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቱን። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።